እውቀት ጥራት ባለው ትምህርት ይወሰናል። አክት አሜሪካ ቴክኖሎጂ ኮሌጅ በአሜሪካን ቴክኖሎጂ ኮሌጅ የኮምፒውተር ሳይንስ ተማሪ ነኝ። ስመረቅ ምርጥ የሶፍትዌር ኢንጂነር እንደምሆን እርግጠኛ ነኝ። በአሜሪካን ቴክኖሎጂ ኮሌጅ የቢዝነስ አድሚኒስትሬሽን የማስተርስ ተማሪ ነኝ። ትምህርቴን ስጨርስ የሥራ ዕድል ፈጣሪ ሆናለሁ። አክት አሜሪካ ቴክኖሎጂ ኮሌጅ በሀገረ አሜሪካ ከሚገኘው ማሃሪሺ ዩኒቨርሲቲ ጋር በመተባበር በማስተርስ ቢዝነስ አድሚኒስትሬሽን እና በማስተርስ ኮምፒውተር ሳይንስ መደበኛ ትምህርት እየሰጠ ይገኛል። ከመደበኛ ትምህርት በተጨማሪ በማገኛቸው የሶፍት ስኪል ስልጠናዎች ተጠቃሚ ሆኛለሁ። ያስተውሱ አክት አሜሪካ ቴክኖሎጂ ኮሌጅ ከማሃሪሺ ዩኒቨርሲቲ ጋር በመተባበር በክሮስ ቦርደር ሞዳሊንግ ባሉበት ቦታ ሆኖ የሚማሩበትን ሁለተኛ ዙር መዝገባ ጀምሯል። የሞስዳቸው ኮርሶች በቴክኖሎጂ የተጠናከሩ ስለሆኑ የወደፊት ስራን ቀላል ያደርግልኛል። በተጨማሪ በከፍተኛ ትምህርት ጥራትና አግባብነት ኤጀንሲ የውቅና ፈቃድ ያለው አክት በዲግሪ ፕሮግራም በአካውንቲንግ እና ፋይናንስ በኮምፒውተር ሳይንስ በማስተርስ ፕሮግራም በቢዝነስ አድሚኒስትሬሽን እና በኮምፒውተር ሳይንስ በማስተማር ላይ ይገኛል። በአንድ ጊዜ አንድ ኮርስ ብቻ መማሬ ጠቅሞኛል። ልብ ይበሉ። 4 ኪሎ ከቱሪስት ሆቴል ወረድ ብሎ በሚያገኙት ኮሌጃችን ይምጡ። በከፍተኛ ጥራት ተምረው በስራ ፈጥረው ለሌሎች ይተርፋሉ። በኮቪድ-19 ወረርሽኝ ምክንያት በሁሉም የትምህርት ፕሮግራም እነሆ ለአጭር ጊዜ ብቻ የሚቆይ ልዩ ቅናሽ አድርገናል። ለምዝገባ በአካል ወይንም በድረገጻችን መመዝገብ ይችላሉ። አሜሪካ ቴክኖሎጂ ኮሌጅ